እንዴት ናችሁ የኢትዮጵያ ልጆች ጎሽ ልጆች እንግዲህ ዛሬ የማጫውታችሁ ነገር ምንድን ስለ አንድ ትንሽየ ልጅና አምስቱ ባቄላዎች የሚል ታሪክ ነው እንግዲህ እና ልጆች እንግዲህ ልክ እናንተ ስታነቡ እንደቆያችሁ ሁሉ እኔም ደግሞ እስቲ ለኢትዮጵያ ልጆች የሚሆኑ አንዳንድ ቁም ነገሮችን ላምብ እባልኩላችሁና ልጆች እየመቸም ደስ የሚል ታሪክ አስተማሪ ታሪክ አገኘው አዎን ይሄ እንግዲህ የዛሬው ጨዋታዬ ጃክ ስለሚባል አንድ ትንሽ ልጅ ታሪክ ይሆናል እንግዲህ አሜሪካንም ታቋት የለ አዎ እዛ አካባቢ ነው የሚኖረው ይሄ ጃክ የሚባል ልጅ እንግዲህ ስለ እሱ ታሪክ ነው ማጫውታችሁ ይገርማቸኋል ልጆች እዬ በአንድ ቀን አንዲት ምስኪን እናት ጃክ ከሚባል ልጇ ጋር ትኖር ነበር እንደምታዩት የጃክ እናት ነጯን ወተት በቃ የምትሰጣቸው ላም አለቻቸው እና ደግሞ ሌላም የቤት እንስሳም ንብረት ምንም ነገር አልነበራቸውም በጣም እንግዲህ በችግር ነው የሚኖሩት እንግዲህ ልጆች እየንደነገርኳችሁ እንደነገርኳችሁ ነጭ ላም ብቻ ነበረች የነበረቻቸው በየቀኑ ነጯ ወተቷን ትታለብና ከዛ ደግሞ ጃክም ይጠጣል እንዲህ የሆነ ይቆያሉ ታዲያ የጃክናት። ልጇን አንድ ጊዜ ትጠራውና እስቲ በል እች ፀሐይ ማቃጠሏ ሳትጀምር ወተቷን ብቻ ውስደ ደሽጥና ተመልሰና ትለዋለች በዚህ ጊዜ ጃክም አው ልጆችዬ በፍጥነት ወተቱን ይዞ ወደ ገበያ ይሄድና ይሸጥና ገንዘቡንም ይዞ በፍጥነት ወደ እናቱ ይዞ ይመጣል እናቱ ደግሞ የሚበሉትን አዘገጃጅታ ትጠብቀዋለች ይህን ጊዜ መቼም በዚህ ሁኔታ ሕይወታቸውን ይቀጥላሉ ማለት ነው ልጆች ታዲያ ታዲ አንድ ቀን ነጭ ወተት የምታልበዋ አልታለብም አለች ወተት አልሰጣለች በቃኝ አለች ቢለምኗት የምትፈልገውን ነገር ሁሉ ቢያረጉላት ላሚቷ እሽ አልቻለችም ከዛ ልጆችዬ አዎ ጃኮዬ እንዴ እንዴ ካልሆነ በቃ እማዬ ለምን አንሸጣትም አለላችኋ ከዛ እናትየዋ ደግሞ በልሽ ውሰድና ሽጣት ገንዘቡን ምንም ሳታጠፋ ቶሎ ብለ ይዘህልን አለችውና ሰደደችው ጃክም ይችን ነጭ ወተት የምትሰጥ የነበረችዋን ላም ወደ ገበያ ይዞ ጉዞ ጀመረ በመንገዳቸው አንድ ሰው አገኘና ሰላምታ ቀረበለት እንዴት ነት ጋሼ አላቸው በጠዋቱ ላሟን የት ነው የምትወስዳት ብለው ልጆችዬ እኛ ሰው እየጠየቁት በዚህ ጊዜ ልሸጣት ነው ልትሸጣት ከሆነ ማን አሉታ ደስ ይለኛል ስንት ብር ሊገዟት ይፈልጋሉ ጋሼ አላቸው ጃክ ከብር የበለጠ ነገር አለኝን ልጅ አሉት ከብር የበለጠ ነገር አለኝ አለና ጃክ ከገንዘብ የበለጠ ደግሞ ምንድን ነው ብሎ ለማወቅ በጣም ጓጓ እናንተ አልጓጓችሁም ልጆች እንግዲህ ይችላም በገንዘብ ሊሸጣት ወጥቶ እኝ ሀዛውንት ደግሞ የለም ከብር የሚበልጥ ነገር አለኝ በዚህ ጊዜ ከገንዘብስ የበለጠ ምንድን ነው አላቸው ጃክም ልክ እንደ ታዲያ ሰውየውም ወደ ጃክ ቀረብ አሉና ልጄ ይህን ተመልከት ብለው ልጆች ዬ በእጃቸው የያዙትን አሳዩት ባቄላ እኮ ነው አለ በመገረም አዎ ባቄላ ናቸው ለአምህን ስጠኝና የውልህ እነዚህን አምስት ባቄላዎች ሰጠሃለሁ አሉት እንዴ እኔ እርሶ ባቄላ አልፈልግም አላቸው እየተናደደ አይጃክ ታዲያኝ ሽማግሌ ሰውዬ ደግሞ ግድ የለህም እነዚህ ባቄላዎች ተራ ባቄላዎች እንዳይመስሉህ በአስደናቂ አቅምን ያላቸው የውል ተመልከት እነዚህም ባቄላዎች ዝም ብለህ ቤት ሂድና አፈሩን ቆፈር ቆፈር አድርገ አስቀምጣቸው የውል በቀጣይ ቀን ሰማይ የሚደርስ አው እስከ ሰማይ ጥግ ድረስ በቅለው ታገኛችኋልህ አሉት ጃክ ልጆች በጣም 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 ተደነቀ እውነቶን ነው አላቸው ልጆች እየ እውነታቸውን ይሆን እንዴ ከዛ ያውልህ ያድጋሉ ታያለህ ካላደጉ ግን ነገ በጠዋትናና ላምህን እመልስልሃለሁ አሉት ከዚያም ሰውየው የጃክላም ላም ሲወስዱ ጃክ ደግሞ እነዚህን አምስት ፍሬ ባቄላዎቹን ይዞ ወደ ቤቱ እየሮጠ ተመለሰ ቤት ደርሶ እናቱን እንዳገኛት እማዬ እማዬ ምን እንደመጣው ተመልከች አላት የእኔ ልጅ ሸጠህ ያመጣኸውን ገንዘብ ስጠኛ ስንት ሸጥካት ለመሆኑ አሉ እናትየዋ በእጁ ያዘውን ባቄላ ልጆችዬ ለእናቱ እያሳየ እናትየዋ በጣም ተገርማ ነገሩን ሁሉ በጥርጣሬ እያየች ባቄላ ነው እኩ ይሄ ምን ማለት ነው አለችው አዎ ባቄላ ናቸው ግን የሁልሽ አስማተኛ ሆኑ ባቄላዎች ናቸው አላት እናቱ ልጆችዬ በእውነት በጣም ተቆጣች ከተቀመጠችበት ተነስታ አምስቱን ባቄላዎች በመስኮት በኩል ወረወረቻቸው አንተ ሞኝ ላማችንም በአምስት ባቄላ ትሸጣለህ አሁን ምን ሊውጠን ነው ብላ ተቆጣች በዚህ ጊዜ ጃክ በሁኔታው በጣም አዝኖ እራቱን እንኳን ሳይበላ ወደ መኝታው ሄደ እናቱም በጣም ስለተናደደች እራቱን ሳታበላ ገብታተኛች በእውነት ልጆች ጃክ ባደረገው ነገር ከልብ አዘነ እናቱንም ስላሳዘናት እያለ እያለቀሰተኛ እንቅልፍም ወሰደው እንደ ነጋ ልጆችዬ ፀሐይዋ በመስኮት በኩል ገባች ጃክ ከተኛበት ሲነቃ ለየት ያለ ነገር አየ ልጆች እንዴ እንግዲህ ልጆችዬ አንዱ መስኮቱ በኩል ባረንኳዴ ነገር ተሸፍኗል ፀሐይ በገባችበት መስኮት ደግሞ በንፋስ የሚንቀሳቀሱ ቅጠሎችን አየና ከተጋደመበት በፍጥነት ተነሳ በመስኮት በኩል ወደ ውጭ ሲያይ ያየውን አላመነም ግቢያቸው በጣም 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 ትለልቅዬ የባቄላ ዛፍ በቅሏል ግንዱ ራሱ የነሱን ቤት ያህላል ቀና ብሎ ወደ ሰማይ ሲያይ የባቄላ ዛፉ ማለቂያ የለውም ሰማይ ደርሷል ጋሼ እውነታቸውን ነው ባቄላዎቹ አስማተኛ ነበሩ አለ በደስታ በመስኮት ወጥቶ ባቄላ ግንዱ ላይ ተንጠለጠለ የባቄላ ዛፉ መጨረሻውን ለማወቅ ወደ ላይ ወደ ላይ ወጣ እየተንጠለጠለ እየተንጠለጠለ ከፍ እያለ ከፍያለ ወጣ አዎ ብዙ ወደ ላይ ወጥቶ ሰማይ ደረሰ ሰማዩ ላይ ደግሞ መንገድ አየ ረጅምና ማለቅ የሌለው መንገድ ሚገርም እኮ ነው ጃክ ሲጓዝ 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 ቆየ ብዙ እንደተጓዘ አዎ በጣም በጣም ትልልቅ ቤት ከፊት ለፊት ተመለከተ አንዲት ግዙፍ ቤት ረ ግዙፍ ሴት ናቸው እናንተ እንዴ ትልቅ ግዙፋ ሴት ወደ ቤቱ ስትገባየና ተቀትሏቸው ገባ ከዛ እንዴት አመሹም ሜቴ የምበላው ቁርስ ሊሰጡኝ ይችላሉ ብሎ ጃክ በትትና ጠየቃቸው ቁርስ ልትበላ ትፈልጋለህ አንተኑኑ ቁርስ አድርጎ መብላት የሚፈልግ ሰው ቤትን የገባኸው አንተ ትንሽ ልጅ አሉትኛ ግዙፋ ሴትዮ የዚህ ቤት ባለቤት እንዳንተ ያለ ልጅ ይወዳል ይኸው አሁንም ነው ወይኔ ጉድህ አሉት ረ ልጆችዬ ጃግ በዳም ደነገጠ የሚደበቅበት የሚሸሽበት ቦታ መፈለግ ጀመረ አይ እባኮን እማዬ ደብቁኝ እባኮን ደብቁኝ እባኮን እባኮን አላቸው በዚህ ጊዜ ሴትዮዋ ደግሞ እውነትም ለጃ ካዘኑለትና የሚደበቅበትን ቦታ ፈልገው ደበቁት ምግብ ማብሰያው ጀርባ ደበቁት ግዙፉ ሰውዬም ወደ ቤቱ መጣ ልክ እንደገባ እንደ ገባ በጥርጣሬ ዙሪያው ጀመረ እያለ ሸታል ምንድን ነው የሚሸተኝ ሰው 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 ነው የሚሸተኝ ልጅ ልጅ ይሸተኛል አለ ልጆች ይ ዣክ ጉዱ ነው ዛሬ ሊበላው ነው ማለት ነው እንዴ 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 ማን ነው እዚህ አለው እያለ ልጆች እየተንጎራደደ ከዛ እኛ ሴትዮ ደግሞ ወ። ረ እንኳ እንደና መጣ የሁሉ የሰራ ሁሉ ጣፋጭ ምግብ በልና ቁጭል የሸተተሱኑና ብላ ናን ብላ አሉና ተርበህ ነው የሚሆነው በልና ብላ ብለው ሐሳቡን አስቀየሩት እሱም ጥርጣሬውን ትቶ ለመብላት ተቀመጠ ጃክ የሚያስፈራውን ሰውዬ ቀስ እያለ ያየው ነበር ግዙፉ ሰው ቁርሱን በልቶ ሁለት ትላልቅ ከረጢቶች ከፍቶ ወርቅና ልማዞች መቁጠር ጀመረ ቆጥሮ ቆጥሮ ሳይጨርስ ልጆችዬ እንቁልፉ መጣና በዛ ባለበት በተቀመጠበት ተኛ እያለብቻ ብቻ በኃይለኛ ማንኮራ ሲሰማ ልጆች እየገርማቸኋል ጃከት ተደበቀበት ቀስ ብሎ ወጣ ቀስ ብሎ የግዙፉን አንድ የአልማስ ትልቅ ከረጢት ይዞ እየሮጠ ከቤቱ ወጣ ሮጦ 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 የባቄላውም ዛፍ አገኘና ወደ መሬት ወረደ የተሸከመው ከረጢት ከባድ ስለነበረ ከእጇም ልጦት እናቱ እርሻ ቦታ ላይ አልማዞቹ ብትንትንትንትን አሉ ጃክ በባቄላው ዛፍ ቀስ እያል ቤቱ ደረሰ በፍጥነት ወደ እናቱ ሮጠ እማየ እማዬ ተመልከች እያለ የተበታተኑትን አልማዞች አሳያት በቃ ከአሁን በኋላ ምንም አንራብም የገንዘብ ዳሃ እንሆንም ሁሉም ነገር እንደፈለገ መግዛት እንችላለን እማየይው ተመልከች እያለ ጃክ የተፈጠረውን ያደረገውን የገጠመውን ሁሉ ልጆች እንዳለ ለእናቱ ነገራት እናቱ ግን በፍጹም ደስተኛ አልሆነችም በተለይ በተለይ ደግሞ ልጆችዬ የራሳችሁ ያልሆነ ንብረት መውሰድ ሌብነት እንደሆነ ስለምታቅ ጃክ ያደረገውን ነገር አስቀየማት ቅር ተሰኘች ግን ምንም አይነት ገንዘብ ስላልነበራትና ቢመለስም ደግሞ ተመልሶ ሌላ ችግር ይገጥመዋል ብላ በቃ እንግዲህ ምን ይደረጋል ብላ ተቀበለች ከዛ በኋላ ያው እንግዲህ ልጆች ይሄንን ያረጀ ቤታቸውን ሲያድሱ በየቀኑ የሚጣፍጥ የሚጣፍጥ ምግብ ሲበሉ የሚፈልጉትን ነገር ሲገዙ ሰነበቱ ከረሙ ታዲያ ከጊዜ በኋላ የነበራቸው ሁሉ አለቀ ባዶጃቸውን ሆኑ እናቴ ለአንዴና ለመጨረሻ ጊዜ ተመልሽ ሊሂድና እድል ልሞክር ብሎ እናትየዋ አለመነ እናትየዋ ግን የለም በፍጹም አይሆንም በላከለከለችሁ ልታደርግ የፈለግከውን ነገር የሰው ሀብት መውሰድ ነው ይሁል ይሄ ደግሞ ሌብነት ነው አይሆንም ልጄ እዚህ በምንችለው ሁሉ ጥር ይወት መኖር እንችላለን እንዳትሄድ ይቅርብህ አለችው እሱ ግን ልጆችዬ እያ አንዴ ልቡ ቆሟል በቃ ያየው ነገር በጣም አዋግቶት ስለነበረ ተደብቆ ልጆች በባቄላው ግንድ ላይ ወደ ላይ ወጣ ወጥቶ ወጥቶ እንደጨረሰ ረጅሙ መንገድ ተያዘው ትልቁ በርጋር ደርሶም ኳኳ በዚህ ጊዜ እንደምን ከረም ሽመ ቤቴ እንደምን ብሎ ሰላም ታቀረበላቸው ለእኛ ለግዙፋ ሴትዮ እባኮን ቁርስ ሊሰጡኝ ይችላሉ አላቸው አንተ ማለት ባለፍ የመጣኸው ልጅ ነህ አይደል ያንን የአልማስ ከረጢት ወስደ እንደው ምን አረግከው ለምን አትነግረኝም አሉ እሺ ልንገሩት ግን መጀመሪያ ቁርስ ይስጡኝ አላቸው ልጆችዬ በልሽ ጥሩ ቁርስ አመጣልሃለሁ ብለው ወደ ውስጥ ገቡ ድንገት ልጆችዬ ጓ ጓ ጓ ጓ የሚል ድምፅ ተሰማ ግዙፉ ሰውዬ በሩን በርግዶ ወደ ውስጥ ገባ አይ ጃክ አይ ጃክ አይ በፍጥነት ምግብ ምንልበላችሁ ማብሲያው ስር ሽጉጥ አለ ተደበቀ ባለፈው እንደሆነውም አሁንም ነገሮች ሁሉ ሆኑ ላችኋለሁ በቃ እንደገባ ገባህ ግዙፉ ሰውዬ ምንድነ የሆነ ነገር ይሸተኛል አለ እኛ ሴትዮ አረ ምንም ነገር የለም አረመውኛ ትሆን አሉ አይ እያለ እያለ ግዙፉ ሰውዬ በቃ ዛሬ ጃክን ካገኙ አይለቀውም ልጆችዬ በዚህ ጊዜ እኛ ሴት ወዲያው ቶሎ ብለው ቆንጆ ቁርስ አቀረቡላት ጠራቅ በላ ከዛ ይችን ወርቅ ጣይ ዶሮ በስቲ ባይ ፈጠን በያችኛዋን ጣይ ዶሮ አምጭልኝ ብሎ አዘዘ ሴትዮዋ ትልቅ ዶሮ ይዛ መጣችና ሰውየው ፊት አስቀመጠችለት በዚህ ጊዜ አንቺ ዶሮ እንቁላል ሲላት ልጆችዬ ወርቃማ እንቁላሎች ዱብዱብዱብዱብ ጣል አረገች በመጨረሻም ልጆችዬ ይሄ ግዙፉ ሰውዬ እንደለመደው በተቀመጠበት እንቅልፉን ታኛ እያለ በኃይል ማንኮራፋ ሲጀምር ትንሹ ጃኮዬ ከተቀመጠበት ቀስ ብል ወጣና ትልቋን ዶሮ ተሸክሞ ወደ በሩ ሮጣ ዶሮዋ በዚህ ጊዜ ባጋጠማት ድንገተኛ ሁኔታ ብቻ ተደናግጣ እያለች ልጆችዬ ጫች የእሷ ጩኸት ግዙፉን ሰው እየቀሰቀሰው ወርቅ እንቁላል የምትጠላው ዶሮ አንድ ሰው ተሸክሞ እየወሰዳት መሆኑን እያየ በፍጥነት ወደ በሩ ሮጠ ጃክን ተከተለው ሊይዘው ሲላመለጠውና በባቄላ ክን እንዲያው ግንዱ በኩል አድርጎ ወደ ወረደ ግዙፉ ሰው እያሁንም እየተከተለው ነው እናቴ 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 መጥረቢያ ቀብኝ እናቴ እያለ ጃክ እናትየዋን በድንጋጤ ተሞልታ በባቄላ ተክሉ እየወረደ ላለው ልጇ መጥረቢ ያቀበለችሁ በዚህ ጊዜ እሱም መሬት እንደደረሰ የባቄላውን ተክሉ የግንዱን ቆርጦጣለው ጣለው የባቄላ ዛፉም ተገንድሶ መሬት ላይ እንደወደቀ ብትንትንትንትን ብሎ ከአካባቢው ተሰወረ ትልቋም ዶሮ የወርቅ እንቅላሎችን መጣሏን አቆመች እናቴ አትሂድ ስትይ መስማት ነበረብኝ ዛሬ አልቆልይ ነበር እያለ ልጆችዬ እናቱ ጉያ ውስጥ ገብቶ አለቀሰ እናቱም እያጽናናችሁም ባሁን ጠረገችለት አየ ከስተትህ መማረህ ደስ ብሎኛል ከዚህ በኋላ ግን የውልህ ሁለት ሁለታችንም በርትተን ነው መስራት ያለብን የራሳችን የሆነ ሀብት ነው መፍጠር ያለብን አለችው ናም ከዚያን ቀን በኋላ ጃክና እናቱ ጠንክረው መስራት ጀመሩ ዶሮዋን በየቀኑ በርከት ያሉ እንቁላሎችን ስለምትጥል ጃክ እንቁላሎቹን ገበያ ወስዶ ይሸጣል ገንዘባቸውን በማጠራቀም ሁለት ወተት ላሞችና ሌሎች እንቁላል የሚጥሉ ዶሮዎችንም ገዙ ከጥቂት ጊዜ በኋላም በቂ ሀብት ያላቸው ቤተሰቦች ሆኑ እላችኋለሁ ልጆችዬ እንግዲህ እንደዚህ ደግሞ ስታነቡ ደስ የሚል ታሪክ የሚያስተምር ታገኛላችሁ ማለት ነው እና እንግዲህ ከዚህ ደግሞ በተለይ በተለይ እናንተ ኢትዮጵያ ልጆች ሌብነት ጥሩ እንዳልሆነ ከትንሹ ጃክ ተምራችኋል ብዬ አስባለሁ መቼም ከሰው ስተት ከብረት ደግሞ ዝገት አይጠፋምና ጃክ በቀደመ ድርጊቱ ተጸጽቶ ሰርቶ መለወጥ እንዳለበትም ተምሮና የእናቱን ምክር ሰምቶ የተሻለ ህይወት መምራት ችሏል እናንተም እንግዲህ ልጆችዬ የራሳችሁ ያልሆነ ነገር አብዝቶ መመኘት ያላጠናችሁትን የሰው ማርክ የሰው ውጤት የሰው ድካም መኮረጅ እንግዲህ መጨረሻ ላይ የሰው ወርቅ ያደምቅ ነውና አው ጥሩ አይሆንልንም እንግዲህ እንደምታዩት ልጆችዬ እኛ የሰው ልጆች ፈጣሪ ሳያዳላ ለሁላችንም እኩል እጅ እኩል እግር እንደገና ደግሞ አስተዋይ ጭንቅላት ሰጥቶናልና ከበረታን ከጠነከርን ምንፈልገው ማግኘት እንችላለን መልካም ደረጃም መድረስ እንችላለን ማለት ነው ጎሽ የኢትዮጵያ ልጆች እናንተም እንግዲህ ያነበባችሁትን ለእኔ ደግሞ ሌላ ጊዜ መታችሁ ትነግሩኛላችሁ አሁን ግን እንደ ሁልጊዜ ሁሉ እናንተ ኢትዮጵያ ልጆች አዎ ፈጣሪያችሁን የምትፈሩ ኢትዮጵያን የምትወዱ ታላላቆቻችሁን የምታከብሩ ለታላላቆቻችሁ የምትታዘዙ አው ከሁሉ በላይ ደግሞ የፈጠራችሁን አምላካችሁን ፈጣሪያችሁን የምትፈሩ በሥነ ምግባር የታነጻችሁ የኢትዮጵያ ልጆች እንድትሆኑልኝ እመኝላችኋለሁ ደግሞ በሌላ ጨዋታ እንመጣለን የኢትዮጵያ ልጆች እስከዛው ደና ቆዩኝ